ሕይወት ቢደክምሽም መንገዱ ቢረዝምብሽም በዚያ ረጅም ሌሊት ብቻሽን ብትሆኚም አንድ ነገር እወቂ፣ እግዚአብሔር ሩቅ አይደለም። ቤትሽ ጸጥ ቢል ባለቤትሽ ከጎንሽ ባይኖር እንባሽ በሱር ቢፈስም እሱ ሁልጊዜ ያይሻል። ብቻዋን በነበረችው አጋር በምድረ በዳ በሚያምረው እንባዋ በሃና በባዕድ አገር በነበረችው በሩት በእነሱ ውስጥ ያለፈው አምላክ ዛሬ አንቺን ያይሻል። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል። ባይሰማሽም እንኳ አንቺ የጥንካሬ ሴት ነሽ፣ ባይገባሽም እንኳ አንቺ ሙሉ ኃይል ነሽ። እያንዳንዱ የወደቀ እንባ በሱ ዘንድ ተቆጥሯል። ያለፍሽበት ሌሊት ሁሉ በሱ መጽሐፍ ተጽፏል። ባለማን ሴትን ማን ያገኛታል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል። ድካምሽ ነውር አይደለም፣ ማረፍ ይፈቀድልሻል። ማልቀስሽ ድክመት አይደለም፣ መነሳት ይቻላል። ከባድ ሸክምሽን በእሱ ላይ ጣይው፣ እሱ ለዘላለም ይደግፍሻል። ትከሻሽን ለእግዚአብሔር ስጪ፣ እሱም ይመግብሻል። አንቺ ብትደክሚም እሱ ካንቺ አይደክምም። መንገድሽ ቢጠብም እሱ ካንቺ አይርቅም። በጣም በጠቆረው ሌሊትም እንኳን አይረሳሽም። ከፊትሽና ከበስተጀርባሽ እንደ ብርሃን ይከተልሻል። ያለቀው ኃይልሽ ይታደሳል፣ እንደ ንስር ክንፎችሽ ይዘረጋሉ። ትሮጫለሽ አትደክሚም፣ ትሄጃለሽ አትታክችም። እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ። ብትደክሚም እሱ ካንቺ አይደክምም። ብቻሽን ብትሆኚም እሱ ከጎንሽ ነው። ሌሊቱ ቢረዝም ትጋትሽ ይበረታሉ፣ ምክንያቱም እግዚአብሔር ልጆቹ ለዘላለም